ሰላም እንዴት አላችሁ ተመልካቾቼ ሜላት ነኝ ዛሬም ተመልሼ በአዲስ ስራ መጥቻለሁ ለዛሬ ደግሞ ይዤላችሁ የመጣሁት ቆንጆ የጾም ሳንዱች ነው እንዴት ነው የምሰራው በምንድነው የምሰራው የሚለውን ነገር አብረን ያለን አብራችሁኝ ነው ለሳንዱች መስሪያ የሚያስፈልገኝ ግብአት አበባ ጎመን ሽንኩርት ቃሪያ ዱቄት ዘይት ጥቅል ጎመን እኔ ወይንስ እጁን መርጫለሁ እናንተ ነጩንም ማረክ ትችላላችሁ የአረብ ቢጣ ቁንዶ በርበሬ የጾም ማዮኔዝ አቼቶ ማስታርድ ኬቻፕ ጨው እና የዳቦ ፍርፋሪ ናቸው ስራዬን ስጀምር እንግዲህ የማደርገው ያሳየኋችሁ ጎመን ላይ የሚበቃኝን ያህል ቆርጬው ስጄ አጽድቼ እንደዚህ ከታትፌ ይዤው መጥቻለሁ ማለት ነው በመቀጠል የማረገው ነገር የሚበቃኝን ያክል ጨው ጨምራለሁ ማዮኔዛችንም ጨዋለው ስለዚህ ጠንቀቅ ማለት አለብን በጣም ብዙ መጨመር የለብንም በመቀጠል እዚህ ጋር አቼቶ አለኝ አቼቶ እንደዚህ ጨምራለሁ ከዛም መስራችሁ ማረጋው እናንተ ያው ጓንት ማርጋችሁ ማርጋቻላችሁ እኔ ግን እጄን አጽድቼ የመጣው ስለዚህ ምንም ችግር የለብኝም እንደዚህ አርጌ በደንብ አርጌ አሸዋለሁ ምክንያቱም የጨመርኩት አቼቶና ጨው ጎመን ውስጥ በደንብ እንዲገባ ማለት ነው ከዛ በደንብ እሽት ካረጋችሁት በኋላ ከጎመን ውስጥ ያለው ውሃም ይወጣል የራሱን ውሃ ያስወጣል ማለት ነው አቼቶ ጋር ሆኖ በደንብ እንዲብላላ እንደዚህ ከድነን ይሄ ስታሹት ራሱ ሲጥ ሚል ድምጽ አለው አይደለ እሱ ራሱ እየቀነሰ ይመጣል ማለት ነው የዛን ጊዜ እንደዚህ ከድንና በደንብ እንዲብላላ ከቻለን እንደው ማለት ፍርጃችሁን ስከተን አንድ ምሽት እናሳድረው በጣም ቆንጆ ነው እንደ ማታ ከሰራ ነው በበነጋታው ለምሳም ለራትም አውጥተን መጠቀም እንችላለን ማለት ነው የበለጠ የሚጣፍጥና ቃናውን በደንብ ወስዶ በጣም ቆንጆ የሚሆነው እኔ ግን ያው አሁን ድክስ ከመጠብስ ድረስ አቆየውና ከዛ በኋላ ተጠቀበታለሁ ማለት ነው በመቀጠል እሳቴ ለኩሳለሁ ለመጥበሻ የሚሆነኝ ማለት ነው ከዛ ማረጋው እዚህ ጋር አበባ ጎመን ያለ አበባ ጎመኔን እንደዚህ ከትፋለሁ ቆራርጣለሁ በመቀጠል እንደዚህ የአበባ ጎመኔን ከታትፌ ካጠብኩኝ በኋላ ምንድነው ማረጋው እዚህ ጋር ዱቄት አለኝ ዱቄት ላይ ጨው ጨምራለሁ ከዛም በጠብጣለሁ በጣም ወፍራም ሳይሆን በጣም ቀጭን ሳይሆን አበባ ጎመናችን ሊሸከም በሚችለው መልኩ ማለት ነው እንሳለን እንደዚህ ይበዚህ እንዳለ እዚህ ጋር ቁንዶ በርበሬን ጨምራለሁ ለውሳለሁ ከዛ እንደዚህ ለውሰዋለሁ ከዛ አበባ ጎመኔ እዚህ እንደዚህ እየነከርኩኝ ያንጠፈጠፍኩ ወደ ዳቦ ፍርፋሪ በጣም ቀላል ነው ከዛ እዚህ ጋር እንዴት መስራችሁ ማረጋው ነው እጄን በጣም እንዳይነካኝ እንደዚህ ያረግና በጣም የሚያፈጥነው እንደዚህ ሲሆን ነው ከዛ አንድ እዚህ ጋር ከዛ አሁን እንደዚህ አድርገን ጠብሰዋለን ማለት ነው ከዛም ሲበስልልን እናወጣዋለን በደንብ እንደዚህ ዘይቱን ትንሽ አንጠፍጥፈን
ይሄን በቅቶታል አወጣዋለሁ። እሳቴን አጠፋና አሁን ምን መስላችሁ ማደርገው እዚህ ጋር ጥቅል ጎመኔ እንግዲህ አለ በደንብ አድርጌ ተቾላለ። ቆይ ላሳያችሁ እንዴት ድምቅ ያለ ወይን ጠጅ እንደሆነ ማለት ነው። ምክንያቱም ከአቼቶ ጋር በጣም ሲዋሃድ እንደዛ ነው የሚሆነው ማለት ነው። ይርሳል። ከዛ ታች ያለው እንግዲህ አቼቶ እና የጎመኑ ውሃ ሳንዱቼን እንዳይቀድብኝ የማደርገው ነገር እና ጣዕሙን ደግሞ ከመጨመረው ቅመም ጋር እንዳይቀይርብኝ በጣም አቼቶ እንዳይበዛ ማለት ነው። በዚህ አጠለዋለሁ። ከዛ በደንብ ጭምቅ አርጌ ይዤ ከመጣው በኋላ አጥልዬ ማለት ነው በወንፊቱ እዚህ ጋር ያለኝን የጾም ማዮኔዝ እንደዚህ ጨምራለሁ። የጾም ማታገኙ ሰዎች ባትጨምሩበትም ምንም ማለት አይደለም። በጣም ነው የሚጣፍጠው። እንደዚህ ያረግና ትንሽ ቆንጆ በርበሬ ያረግና ለውሰዋለሁ። ከዛ እንዲህ ካረግን በኋላ እዚህ ጋር ቃሪያን ከትፌያለሁ፣ ሽንኩርቴን ከትፌያለሁ። ምንድነው መሰላችሁ ማደርገው ምንም የቀረን ነገር የለም። እዚህ ጋር እስከ ስር ያለውን ወስዳለሁ። ረጠብ ያለውን ከላይ እንዳይደርቅብኝ ማለት ነው። እናንተ የደረቀ መስሎ ከታያችሁ እንግዲህ መጥበሻችሁ ላይ ሞቅ ብታረጉት እሳታችሁ ላይ ማለት ነው ልስልስ ይልላችኋል። ምንም አያስቸግርም። እኔ እንግዲህ ያልተፈተገ ጥቁር ስንዴ ነው የምመርጠው። በጣም ቆንጆ ነው። በጣም ይጣፍጠኛል። የሀገሬን ዳቦ ነው የሚያስታውሰኝ። በዚህ ላይ ደግሞ ለጤናም በግሉቲን አነስ ያለ ስለሆነ ከነጩ ምንድን ይባለው የተሻለ ነው ማለት ነው ስንመገበው። ከነጩ ልክ ይሄኛው ጥሩ ነው። ከዛ የማደርገው ነገር ምንድነው መሰላችሁ ለመጀመሪያ እንደዚህ አድርግና እንደዚህ ሰላጣ እናደርጋለሁ። ምንም ዳቦአችሁን መቀባት አያስፈልጋችሁም። ምክንያቱም በቂውን ያክል ማዮኔዝ አላችሁ ጨምራችኋል። ከዛ እንደማደርገው ታይቷል እንዴት ክራንቺ እንደሆነ። እንደዚህ እናደርጋለን። ይበቃል ብለን የምናስበውን ያክል። ከዛ በኋላ እንደዚህ ሽንኩርታችን እናደርጋለን። እስቲ በቃን ያክል ይበቃላል። ሽንኩርት በሽንኩርት እንዳይሆን ሁለት ቃሪያ ይበቃላል። ከዛ በኋላ ማስታርዴን አደርጋለሁ። እዚህ ጋር ደግሞ እኔ ያዘጋጀሁት ኬቻፕ አለ። እሱን አደርጋለሁ እንደዚህ ወላላ። እዚህ ጋር ወረቀት አለኝ። እንዲህ እንጠቀልልና ታሽዋለ እንዴት እንደሚያስቆንጅ አያችሁት አይደል? እንዲራሱ ሲታይ አበባ ጎመን አይመስልም። ለማንኛውም እኔ እንግዲህ አጣጥምላችኋለሁ። ይሰማል እንዴት እንደዚህ ነው እንዴ? እንደዚህ ያልኩኝ እንዴ ኩሽኩሽ የሚለው በእውነት ነው የምላችሁ። በነገራችን ላይ የዳቦ ፍርፋሪ ስትመርጡ ማለት ነው ምንድን ባለው ስጋ ውስጥ አብሮ ጨምሮ አብኩቶ ለማጣበቅ ሆነ የምትጠቀሙበት ነጩ ተጠቀሙ። ምክንያቱም እንደነገርኳችሁ ሞር ግሉቲን ስላለው የበለጠ ግሉቲን ስላለው የበለጠ ያጠባብቃል። ነገር ግን ለመጥበስ ከሆነ የጥቁሩን ስንዴ ያልተፈተገ ስንዴ እያነበባችሁ ተጠቀሙ። እንደዚህ ክሽ የሚል እንግዲህ ይሁንላችኋል ማለት ነው። የምትጠብሱት ነገር ነው እንዴት እንደሚያምር የሚያምረው ብቻ አይደለም የሚጣፍጠው፣ በጣም ነው የሚጣፍጠው። ሌሎቻችሁንም እንግዲህ ሁሉ ጊዜ ስጋ ምናምን እየሰራችሁ ሳንዱች ከማድረግ እንደዚህ እንግዲህ የአበባ ጎመን እየሰራችሁ በተገቢው መንገድ እነሱም አትክልት እየለመዱ ያለመዱም ከሆነ እየለመዱም ደግሞ ከሆነ ለለውጥ በእነዚህ መልኩ እየሰራችሁ ብትመግቧቸው በጣም ቆንጆ ነው ብዬ እላለሁ። እኔ እንደ ሁሌም ብላችሁ ስሩ፣ ሞክሩ፣ ብሉ ነው። በጣም ቀላል ነው።
በጣም ነው የሚጣፍጠው በጣም ግሩም ነው ስለዚህ ሁሉም ሰው ሊሰራው የሚችል ነው ልጅ አዋቂ ተማሪ ወንደላጤ ሴተላጤ ምን ብዬ ልንገራችሁ ለሁሉም የሚስማማ ነው ሳንዱች ያው ይታወቃል የመንገድ ላይ ምግብ ወይም ስትሪት ፉድ እንግዲህ ብዙ ጊዜ ሁላችንም የሚስማማን የሚጣፍጥ ነገር ነው ስለዚህ እኔ የምላችሁ እንደ ሁሉም ስሩ ሞክሩ ብሉ ነው በተረፈ ዛሬ የነበረኝ የምግብ ስራ ይሄን ይመስል ነበር አዲስ ናችሁ ቻናሌ ሰብስክራይብ ያደርጋችሁ ቻናሌ ቤተሰብ ሁኑ የደወል ምልክቱን በመጫን ኦል የምትለዋን ካርጋችሁ ሁሌም ስራው ወደ እናንተ እንዲደርስ አድርጉ ሰራውትን ሳንዱች ከወዳችሁ ላይክ ማድረጋችሁን አትርሱ በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ ባይ ባይ